አሁን አይደለም የዛሬ አመት ሰኞ ቀን ወደ ገሳውስ ገባች የገባችበት ምክንያት ምንድነው የአራት ወር ጽንስ በማህፀኗ ያለ ጨነገፈባት ሲጨነገፈባት ገሳውስ አንተ ጋር መጣች እንዴ አልካት ወንድ ልጅ ትወልጃለሽ አልካት ይሄ ብቻ አይደለም ከዚህ ስትሄጂ ከቲምጣ ከቲምጣ አላቅም እግዚአብሔር ለባለቤትሽ መኪና ይሰጣል አልካት እግዚአብሔር ቃልን አክብሮ ሰኞ ገሳውስ ገብታ ማክሰኞ ወጣ ሮ ቤቷ ስትገባ ባሏ የነዳ ወደ ቤት መጣ ቆማቹ ለከታ ልልታ ጭብጨባስት ያረገዘቹ የአራት ወር ጽንስ ተበላሸባት የእግዚአብሔር ሰው እንደዚህ አላት ቆንጆ ወንድ ልጅ ወልጃለሽ አላት ቃሉን እግዚአብሔር አክብሮ ይሄው ቆንጆ ወንድ ልጅ ወልጃለሽ ያ ብቻም አይደለም ይሄ ልጅ ከተወለደ በኋላ የባልሽም ህይወት ይቀየራል አላት ነገ አይደለም ከነጎዲ አይደለም ከዚህ ስትሄጂ ባልሽ አዲስ መኪና ይነዳል አላት የሚገርመው ሮብ ሰኞ ገሳውስ ገብታ ማክሰኞ መንገድ ሄዳ ሮብ ቤቷ ስትገባ ባሎ አዲስ መኪና ይነዳ ወደ ቤት መጣ አረ ለከታ ለልታ ጭብጨባ አስተ ያምጡ የሆነለት የዚህም ሰኞ ነው ሰኞ ቀን እቤት ባለበት ሁኔታ ውስጥ የሱ ገና ልጅ ነው የአራት ወር የሶስት ወር ልጅ ነው እና ሞተ እና ሁሉም ተስፋ ቆርጧል ሰው ሁሉ ያለቅሳል ሁሉም በሚያለቅስበት ጊዜ እኔም ተስፋ ቆርጬ ያለ አንድ ውቀት ገባብኝ ለካ እግዚአብሔር የሚሰራበት ሐዋርያው አለ ብዬ ዘይት ከቤት አወጣውና የወጥ ዘይት ቲቪ ላይ አንተ ስትጸልይ አሜን ብዬ ተስማማውና ወስጄ የሞተው ብላቴ ነው ልጄ ላይ ደረቱ ላይ ዘይቱን ሳፈስ የሞተው ተነሳ ደስ ያረጋታ እንደዚህ ያለችኝ ለምጽ ነበረብኝ በጣም ሰቃያለሁ በጣም እጨነቃለሁ የሚገርመው ገስታውስ አንተ ጋር መጣሁኝ ጸለይክልኝ አንተ ከጸለይክልኝ በኋላ ያ ለምጽ የትግባ የትግባ አላቅም አሁን ጠፍቷል ጌታና መስግዶልኝ ያለችና አመስግዶላት ከዚህ በፊት እግዚአብሔር ባንተ ጸሎት ቤት ሰጥቷታል 22 ላይ መስከራለችና ለቤት ምስጋና በቆመችበት አንተ እንደዚህ አልካት ቆንጆ ሴት ልጅ ትወልጃለሽ አልካት እግዚአብሔር ቃልህን አክብሮ ያው ቆንጆ ሴት ወልዳ መጣለች ለጌታ ማን ነው ልልታ ጭብጨባ የሚያመጣ ደስ ያለ አሁንም ደግሞ ጌታን በልልታ በጭብጨባ ያከብራል አመት የሚያክል ስኳር ዲያቤት ያሰቃየኝ ነበር በጣም እጨነቅ ነበር መጣሁኝ አንተ ጋር ገስታውስ ላይ አዋይ ተገለበጠ አልከኝ ሄጄ ስመረመር ለሁለት አመት የሚያሰቃየኝ ስኳር የለም ነፃ ወጥቻለሁ ይላል ጌታ አመስግኖለት ሃሌሉያ ቆይ ተብቀኝ እኔ ይገረማል ሰው ጎበዝ ነው እይ አዲስ አበባ ልጅ አይደለም የት ነው አንተ ሀገሬ አማራ ክልል ወሎ አማራ ክልል ወሎ ሆኖ ሙስሊም ነው ሙስሊም ነው ዛሬ እኮ ሙስሊም እኮ ነው መጣ አንተ ጋር በቲቪ አይቼ ገስታውስ ገባው ጸለይክልኝ ተፈወስኩ ከወሎ መጣ ሙስሊም ነኝ ተፈውሻለሁ ይችላል እጅን ከፍ አድርጋ አንተ አዛባ ይችላል ተፈወስ አሜን ቁጭ በል
ያለኝ የወንድሜና የሆነለት በአካል አላገኘህም በህልምም አልመጣበትም ግን የሆነው እንደዚህ ነው ጨጓራውን በጣም ያማዋል ሆዱ አብጧል ጉበት ይመስላል በጣም ይጨነቃል እና በዚህ ሰዓት ውሃ ወጣና በእምነት በቴሌቪዥን አንተ ምጸልየውን ጸሎት አሜን ይያለ ተቀበለ ከዛ ስጠጣ አለ ያ የሚያስጨንቀኝ ጨጓራ ከኔ ተወሰደ አለ ያበጠው ሆዴም ያ ጉበት ጠፋ አለ ጌታ ነው መስግኑለት እስቲ እንዴ ያለችኝ ነው እቺ ምታይዋት ብላቴና በጣም ታማ በጣም ተሰቃይ ነበር እኔም በጣም ይጨነቅ ነበር የልጅ ጉዳይ በተሰብ ስለሚያመው ሁለተኛ ማህፀኔ ላይ እየቆየ የመጣ እንደ ካንሰርነት የተቀየረ በሽታ ነበር እኔንም በጣም ያመኛል አንተ ጋር መጣሁኝ ለሁለታችንም ጸልየክ አዋጅ ተገለበጠ አልከኝ እኔም ከዛን ሰዓት ጀምሮ ከመያመኝ ከማህፀን ካንሰር ተፈውሻለሁ እቺ ብላቴናም ተፈውሳለች እትላለች ለጌታ ክብር አምጥ እስቲ እንደዚህ ያለች ነው የመጀመሪያ ልጅ ሁለተኛ ልጅም በሰርጀሪ ነው ወለኩት ሶስተኛ ልጅ ግን ጎፋ በነበረን ጊዜ እቺ አራተኛዋና ሶስተኛው የሷ ታላቅ እና ጎፋ በነበረን ጊዜ ዶክተሮች በሰርጀሪ ነው የምትወልጂው ሲሉኝ እንብብያ አንተ ጋር መጣሁኝ አንተ እንደዚህ ያልከኝ ያለ ሰርጀሪ እንዴ ትወልጃለሽ አልከኝ እግዚአብሔር ቃልን አክብሮ ያለ ሰርጀሪ ታምራት ሆኖልኝ ወልጃለሁ ያለች ነው አዲስ አበባ ለጌታ እልልታ ጭብጨባ ክብር ያመጣል እስቲ ደስ ያለ ለጌታ እንዴት እንደያደር ያውቃል እግዚአብሔር ያውቃል እግዚአብሔር እንዴት እንደስምልት ያውቃል እግዚአብሔር ያውቃል እግዚአብሔር